ሲነበቡ አንድ አይነት ድምጽ ያላቸው ትርጉማቸው ግን የተለያየ የሆኑ በርካታ ቃላት አሉ። ከነዛ ቃላት መካከል TWO TO TOO የተሰኙት ይገኛሉ። ወደፊት ሌሎቹን አንስተን በሌላ ክፍለ ጊዜ ለማየት እንሞክራለን። ለመጀመሪያ ጊዜ ወደዚህ የመጣችሁት አብርሃም እባላለሁ። ሰብስክራይብ በማድረግ ከኤኬቲዩብ የሚለቀቁ የተለያዩ ክላሶችን መከታተል የምትችሉ መሆኑን መግለጽ እፈልጋለሁ። ከተከታተላችሁ በኋላ ደግሞ ለሌሎች ሰዎች ሼር በማድረግ እንድታጋሯቸው በመጠየቅ ክላሴን እጀምራለሁ። ሲነበቡ አንድ አይነት ድምጽ አላቸው፣ ነገር ግን ትርጉማቸው የተለያየ የሆኑ ቃላት አሉ። ኦኬ፣ አሁን እነዚህን ሶስቱን ቦርዱ ላይ ያስቀመጥኩትን ቃላት ብትመለከቱ እና ብታነቧቸው አንድ አይነት ድምጽ አላቸው። ሶስቱም ሲነበቡ ቱ ቱ ቱ የሚል ድምጽ፣ አንድ አይነት ድምጽ ያላቸው ቃላት ናቸው። ነገር ግን ጠቀሜታቸው ግን የተለያየ ነው። ይሄ TWO የተሰኘው ጠቀሜታው is referring a number. ኦኬ is referring a number. ቁጥርን ሪፈር ስለሚያደርግ ኦኬ፣ ቁጥርን ከአንድ ቀጥሎ ያለችዋ ሁለት እሷን መጠን ለመግለጽ ነው የሚጠቅመን ማለት ነው። ለምሳሌ I have two books ብል I have two books. ኦኬ TWO ሁለት መጽሐፍቶች አሉኝ ለማለት ነው። ሌላ ምሳሌ መጨመር ይችላለሁ። I have two cats. I have two cats. ኦኬ ሁለት ድመቶች አሉኝ ለማለት ነው። ስለዚህ TWO ጠቀሜታው ቁጥርን ወይም መጠንን የሚገልጽ ይሆናል። በአንድ ቁጥርና በሶስት ቁጥር መካከል ያለችዋን መጠን ለመግለጽ የምንጠቀምበት ነው ማለት ነው። ኦራይት ዘን ወደ ሁለተኛው ነጥብ ሳልፍ ደግሞ TO የተሰኘች ይቻለች። ይቺ TO ወይም ቱን የምንጠቀመው ለምንድን ነው? ለምሳሌ ደብዳቤ ስትጽፉ from እና to የሚል የደብዳቤ ክፍል አለ። ኦኬ from ከ to ለ from አበበ ኦኬ from አበበ to ከበደ ኦኬ የደብዳቤውን ተቀባይ ስትገልጹ ለመግለጽ የምትጠቀሙበት ፕሪፖዚሽን ቱ የምትባለዋን ፕሪፖዚሽን ይሆናል። ቲኦ ቲኦኦ አይደለም፣ ቲደብሊውኦ አይደለም፣ ቲኦ ነው። ኦኬ እሷን ትጠቀማላችሁ ማለት ነው። ሌላው ደግሞ ስጦታ ለመስጠት ስትፈልጉ ስጦታውን ከገዛችሁና ከተቀለላችሁ በኋላ ስጦታውን ለሚቀበለው ሰው ስጦታው ለማን እንደሆነ ለመግለጽ አንድ ሰው ሲፈልግ ያንን የሚያሳውቅበት to John okay le John to Hannah ለሃና okay በሶስተኛና በንግግር ውስጥ ደግሞ በስፋት የሚንጠቀመው ደግሞ to express the preposition of movement okay ለምሳሌ I walk to the school. Okay? I walk to the school. ይቺ TO ካንድ ቦታ ወደ ሌላ ቦታ እየሄድኩ መሆኔን የገለጽኩባት preposition ወይም ደግሞ ቅጥያ ነች። ወደ ትምህርት ቤት walk አደረኩ. I walk to the school. I will take a taxi to the airport. Okay? I will take a taxi to the airport. Okay? ይቺ to የምትለዋ እሷ word ወይም ደግሞ ቅጥያ ወይም ደግሞ preposition okay የምትገልጸው አሁን ባስቀመጥኩት አረፍተ ነገር ላይ movement ነው። ወደ አውሮፕላን ማረፊያ ለመሄድ ታክሲ ተጠቀማለሁ። okay ልክ እንደዚህ አይነት ሐሳብን ለመግለጽ እንፈልግ
ቱ የምትለዋን ቲኦ እሷን እጠቀማለሁ ማለት ነው። በሶስተኛ ደረጃ እንግዲህ የምንመለከተው ደግሞ ቲኦኦ ነው። ቲኦኦ ይሄንን ቃል በጣም በተደጋጋሚ እንጠቀማለን። ለምሳሌ አንድ ሰው አይ ላቭ ዩ ቢል አይ ላቭ ዩ ቢል ምን ብለን ነው የምንመልሰው? አይ ላቭ ዩ ቱ ብለን ነው የምንመልሰው። አይ ላቭ ዩ ቱ ኦኬ። ስለዚህ አሁን ከዚህ መልስ የምናገኘው አንድ ነገር ምንድነው? TOO የምትለዋን ይቺኛዋን word የምንጠቀመው also ለማለት ስንፈልግ ነው። also ለማለት ስንፈልግ ነው። I love you, I love you too. እኔም ለማለት ስንፈልገው እኔም እሱን ለመግለጽ ስንፈልግ TOO እንጠቀማለን። For example ሌላ ምሳሌዎችን ደግሞ እንጨምር። My brother likes ice cream. My brother likes ice cream. Likes ice cream. Okay. I like ice cream too. I like ice cream too. Okay. ይቺ TOO አሁን ስትመለከቷት ምን ነው የገለጸችው? የኔ ወንድም አይስ ክሬም ይወዳል፣ እኔም አይስ ክሬም እወዳለሁ። Okay. Then I like ice cream too. ተመሳሳይ ነው። My brother likes ice cream. My brother likes ice cream. I also like ice cream. Okay? ተመሳሳይ ናቸው። ሌላ ምሳሌ እንጨምር። The music was too loud. The music was too loud. ሙዚቃው በጣም ይጮሃል። ኦኬ TOO the music was too loud. TOO እዚህ ጋ too much. ኦኬ too many. too much ካልን የማይቆጠር የሆነን ሐሳብ ወይም ስምን ለመግለጽ ነው። too many ካልን ደግሞ የሚቆጠርን ለመግለጽ ስንፈልግ ነው። the music was too loud. ኦኬ too much too many የምንልበት አጋጣሚ አለ። ኦኬ የማይቆጠር ሲሆን ማች እንጠቀማለን፣ የሚቆጠር ሲሆን ደግሞ ሜኒ እንጠቀማለን። ግን እዚህ ጋር አሁን ቱ የሚለው ይሄ ወርድ ሪፕሬዘንት የሚያደርገው ቬሪ ለማለት ነው፣ ወይም ደግሞ በጣም። ዘ ሚውዚክ ዋዝ ቬሪ ላውድ፣ በጣም ላውድ፣ በጣም ጨምሯል፣ በጣም ድምፁ ግሏል የሚለውን ነገር ለመግለጽ ነው። እንግዲህ ጠቅለል ለማድረግ ያህል TWO TO እና TOO እነዚህ ሲነበቡ አንድ አይነት ድምፅ አላቸው፣ ተግባራቸው ግን ቋንቋ ውስጥ የተለያየ ነው። እንደዚህ አይነት ቃላት ምን በመባል ይጠራሉ? ለጠቅላላ ውቀታችሁ homonyms በመባል ይጠራሉ። HO MO NY MS ኦኬ homonyms በመባል ይጠራሉ። ሲነበቡ ሲነገሩ አንድ አይነት ድምጽ ያላቸው፣ ነገር ግን ትርጉማቸው የተለያየ የሆነ ፋንክሽናቸው ተግባራቸው የተለያየ የሆኑ ቃላት homonyms በመባል ይጠራሉ። አሁን የተመለከትነውን ሐሳብ ግልጽ ለማድረግ ኩዊዝ የሚቀጥለው ቦርድ ላይ እሰጣችኋለሁ። ኦኬ TWO TO TOO All right, so quiz number 1. I speak dash languages. A, 2, B, TWO, C, 2. ሁለተኛ, I drove -work. Okay, A, 2, B, TOO, C, TWO. Okay. ሶስተኛ, My sister went on vacation.
I wanted to go. I wanted to go dash. All right. Then A to B T O O C T W O. All right. The fourth question is this shirt is dash big for me. A to B T O O C T W O. All right. ሁለቱን እሰራላችኋለሁ ከበድ ይላል ብዬ ማስበው የሶስተኛውና ምናልባት የአንደኛውን እሰራላችሁና የሁለተኛውና የአራተኛውን እናንተ ትሞክሩታላችሁ ሶ ቪዲዮውን አቆማችሁ መሞከር መጀመሪያ ትችላላችሁ ከዛ መልሱን አብረን ቼክ እናረጋዋለን ማለት ነው የአንደኛውንና የሶስተኛውን የሁለተኛውና የአራተኛውን እናንተ ትሞክሩታላችሁ ሶ ነምበር 1 አይ ስፒክ ዳሽ ላንጉጅስ አይ ስፒክ two languages okay ሁለት ቋንቋ እናገራለሁ ለማለት ነው the third one is my sister went on vacation I wanted to go too okay እኔም ለማለት ነው የኔ እህት vacation ሄዳ ነበር እኔም ሄድ ፈልጋለሁ okay so እንግዲህ የዛሬው ክላሳችን እዚህ ጋር ይጠናቀቃል በሌላ ክላስ ከመገኛችሁ ይሄንን ክላስ ከተከታተላችሁ በኋላ ከስር ላይክ በማድረግ ለሌሎች ሼር በማድረግ እንድታደርሷቸው ጠይቃለሁ መልካም ቀን መልካም ጊዜ መልካም ቆይታ በእያላችሁበት እመኝላችኋለሁ ቻው